ሰላም ሰላም ውድ የሴክሬት ትሬኒንግ ኢንስቲትዩት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አብዛኞቻችሁ ተማሪዎች በጠየቃችሁ ጥያቄ መሰረት ባዮሎጂ ላይቭ ክላስ ክለሳዊም ሪቪዥን ተዘጋጅቶላችኋል። ስፔሻሊ ኢንትራንስ ኤግዛም ተፈታኞች ይሄ ላይቭ ክላስ እንዳያመልጣችሁ በጣም ይጠቅማችኋል። ለኢንትራንስም የሚያዘጋጃችሁ ነው። እንዲሁም ደግሞ አብዛኞቹ ተማሪዎች ጠይቁ የነበረው ዩኒት ነው። በጣም ከባድ ነው ሲባል የነበረው የ11ኛ ክፍል ዩኒት 5 ኢነርጂ ትራንስፎርሜሽን ላይ መምህር ኤቢሳ ገለታ ነገ አርብ ከ12 ሰዓት ከሩብ ጀምሮ ላይቭ ዩቲዩብ ላይ ገብታችሁ መከታተል ትችላላችሁ ማለት ነው። ይሄ ላይቭ ክላስ በሰዓቱ መከታተል የማትችሉ የቤዚክ ቱ አድቫንስድ ተማሪዎች ደግሞ ኢዲት ተደርጎ ከአንድ ወይ ከሁለት ቀን በኋላ ቪዲዮ ቤዚክ ቱ አድቫንስድ ላይ ስለሚለቀቅላችሁ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ ከግሬድ 11 ከዩኒት 5 በተጨማሪም ደግሞ ሌሎች የተመረጡ ዩኒቶቹን መምህር ኤቢሳ ገለታ በአሪፉ የሚያዘጋጅላችሁ ይሆናል ማለት ነው። እንግዲህ ላይቭ ክላሱ እንዳያመልጣችሁ ለጓደኞቻችሁም ያልሰሙ ካሉ ሼር አርጓቸው። በሰዓቱ ይጀመራል። በሰዓቱ ላይቭ እንድትገኙ እናሳስባለን። አብሬያችሁ የነበርኩት ታምራት ነኝ። We are father of students.